ሰላም፣ እንዴት ናችሁ? አዚ ቢናሹ ተከታታዮች፣ ምግብ መድኃኒት ነው በሚለው ዓላማ ዙሪያ በርከት ያሉ ስራዎችን እየሰራሁላችሁ ነው። በተለይም በኬቶጀኒክ ዳይት ዙሪያ ሃይ ፋት ሎ ካርብ የሆኑ ምግቦችን እየመረጥን እያየን ነው። መድኃኒትነት ያላቸውን ለሰውነታችን ተስማሚ የሆኑ ምግቦችን እያየን ያለ ነው። ዛሬ እንግዲህ በፋት ኮንቴንቱ ከፍተኛ የሆነ እንደገና ደግሞ ለጤናችን ጠቃሚ የሚሆን የምግብ አሰራር ይዤላችሁ ቀርብ ያለሁኝ። እኔ ላዛኛ ብየዋለሁ። ከጥቅል ጎመንና ከተፈጨ ከግራስፊድ ስጋ የተሰራ ላዛኛ ብዬ ስም አውጥቼለታለሁ። እናንተ ደግሞ ምን እንደምትሉት አላቅም። ያስፈልገኝ ይዤ ቀርብ ያለሁ። ወደ አሰራሩ እንሂድ። የሚያስፈልጉኝ ነገሮች ሰሊኒየም ሃሽክ፣ እርጎ፣ ኮኮናት ኦይል፣ እንደገና ካቤጅ ጥቅል ጎመን፣ ሽንኩርት፣ ነጭ ሽንኩርት፣ ሁለት እንቁላል፣ ቃሪያ፣ ቲማቲም፣ አንድ ቲማቲም ጨምራለሁ እና ቺዝ፣ ግራስፊድ ቺዝ አረጋለሁ። ሄልዚ ፋት ስለሚያስፈልገን የተለያዩ እንጨምራለን። ይሄ ግራስፊድ ስጋ ነው። ግማሹን ጠብሸዋለሁ። ዝም ብዬ ትንሽ ሽንኩርት አድርጌ በኮኮናት ኦይል አድርጌ ጠብሸዋለሁ። ሬዲ አድርጌዋለሁ ጊዜ ለመቆጠብ ብዬ። ግማሹን ነው የተጠቀምኩት። ለግማሽ ካቤጅ ግማሽ ስጋ ነው የተጠቀምኩት። ካቤጁን ድቅቅ አድርገን ነው የምንከትፈው። በጣም ድቅቅ አድርገን እንከትፋለን። ይኸው እንደምታዩት ለላዛኛ ስለምንጠቀመው በደንብ አድርገን እናደቀዋለን። እንደዚህ ሁሉንም ድቅቅ አድርገን እንከትፋለን። የጥቅል ጎመኑን አይታችሁታል። ሽንኩርቱንም ሁሉንም አንድ ላይ እንደዚህ እንደባልቃለን በየተራ። ይሄ የተፈጨው ስጋ ነው። ለብቻው ትንሽ ጠብሻለሁ። እናንተም እንደዛ ዝም ብዬ ኮኮናት ኦይል እና ሽንኩርት አድርጌ ነው የጠበስኩት ጊዜ ለመቆጠብ። ከዛ የሲሊኒየም ሃሽክ፣ ጨው፣ የአልመንድ ዱቄት እርጎ የሆል ሚልክ እርጎ ነው። በጣም ብዙ ቅባት አለበት። ቤት ውስጥ የተሰራ ነው። ቅቤው ይታያል። እርጎ ቤት ውስጥ ነው የሰራሁት። ወፍራም ነው። እንግዲህ ጥሩ ነገሮች ናቸው እነዚህ። በሙሉ ጥሩ ቅባት ያላቸው ናቸው። ሰሊኒየም ሃሽክ አንድ ማንኪያ ሞር ጨምር ያለው ትንሽ ፋይበሩ በዛ እንዲል ብዙ ቅባት ስለምንጠቀም ይህ ሄልዚ የሆነ ፋይበር በአንድም በሌላም እያደረግን ብንጨምረው ጥሩ ነው። ሁለት እንቁላል አረጋለሁኝ። ሁለት እንቁላል ሙሉንም አስኳሉንም አንድ ላይ እንደዚህ እናረጋለን። ከዛ በደንብ አድርገን እናደባልቀዋለን ማለት ነው። አንድ ላይ ቆንጆ የሆነ ላዛኛ ይወጣል። ከኮኮናት ኦይል ኮክ ስናረግም እንደዚህ ምግብ ስናበስል በጣም ሄልዚ ነው። ኮኮናት ኦይል ወይም የአቮካዶ ኦይል ነው የሚመረጠው ኩክ ለማድረግ። እንደዚህ አንድ ማንኪያ አንድ የሾርባ ማንኪያ እንጨምርበታለን። እንደገና ቺዛችንን ማለት ነው ቺዝ እናደርግበታለን። እሱንም ጤነኛ ሄልዚ የሆነውን ብንመርጥ ጥሩ ነው። እንግዲህ ወደ አፋችን የሚገባውን ሁሉ ብንጠነቀቅ ለጤናችን የማይጎዳ ነገር መሆኑን እርግጠኛ መሆን አለብን ስንበላ ለራሳችን ስለሆነ። እዚህ እንደዚህ አድርገን ግማሹን ብንጨምረው በቂ ነው እንደ ብዛቱ። ሙሉን ካቤጅ ከተጠቀማችሁ ሁሉንም ብታረጉት ምንም አይደለም። እኔ ግን ግማሹን ያደረግኩት ግማሽ ካቤጅ ነው የተጠቀምኩት። በጣም ያምራል እንደምታዩት እንዴት እንደሚጣፍጥ። ከዛ መጥበሻችንን ጋል ካለ በኋላ ይሄ ቢኖራችሁ ይሄ ፔፐር የኮኪንግ ፔፐር ቢኖር ጥሩ ነው። ለመገልበጥ አያስቸግርም። ብዙ ጊዜ እንደዚህ ስንዴ ዱቄቶች ስለማንጠቀም እንደዚህ የአልመንድ የኮኮናት ዱቄት ለመገልበጥ ያስቸግራል እና እንደዚህ አይነት ፔፐር ቢኖር ጥሩ ነው። ብቻውን መሞከር ትችላላችሁ፣ ግን ይሄ ሞር ስራን ያቀላል እና እንደዚህ አድርገን መጀመሪያ መጥበሻውን ብናግለው ጥሩ ነው። ከስር እንደዚህ አድርገን እናስተካክለዋለን። ላዛኛ ነው የሚመስለው እንደምታዩት። ረዘም እናረገው እና ከላይም እንሸፍነዋለን፣ ምክንያቱም እንገለብጠዋለን። ገልብጠን ደግሞ በዛ በኩልም ስለምናበስለው
ወረቀቱን በአንድ ሳይድ ረዘም ማረግ ጥሩ ነው። ከዛ እንዲበስል እንከድነዋለን። ፔፐሩ አንደኛ ቀስ ብሎ ምግቡ እንዲበስልም ይረዳዋል። እንደዚህ አርገን ክዳን ካለ ክዳኑን ብንሸፍነው በደንብ አርጎ ውስጡ አልመንድ ዱቄትም ስላለው እንዲበስል ይረዳዋል ማለት ነው። ስንገለብጠው እንደዚህ ከላይ እንከድንና በጥበብ ነው የምንገለብጠው። እንደዚህ ታረጉና መልሳችሁ ወደ መጥበሻው ላይ ከላይ ደግሞ እንዲበስል ማለት ነው። በዚህ ሳይድ ደግሞ እንዲበስል ቀስ አርገን አንሸራትቷለን። ይሄ ፔፐር ለዚህ ነው ቀላል የሚሆነው ስራው። እንዳያችሁት ቆንጆ ነው በስሏል። ሽታው በጣም ደስ ይላል። ጥሩ ሆኖ በስሏል። እንግዲህ በዛ በኩል ደግሞ እናያለን። ይሄው የሚያምር ላዛኛ ሆኗል። በጣም ቆንጆ ሆኖ ነው የበሰለው በሁለቱም ሳይድ። በቃ እንግዲህ ለብቻዬ ነው የምበላው። እናንተ ማቅመስ አልቻልኩም። እንደዚህ ሰርታችሁ እንድትበሉ ግን እጋብዛችኋለሁ። በጣም ቀላል የሆነ አሰራር ነው። በቀላሉ እንደገና የሚጣፍጥ ምግብ፣ ለጤናችን ጥሩ የሆነ ምግብ፣ ሴሎቻችንን ዳሜጅ ከማድረግ ይልቅ የሚያድስ፣ በጤና እንድንቆይ የሚረዳን የምግብ አሰራሮች ነው የማሳያችሁ። እንድትሞክሩት አበረታታችኋለሁ። የሚበላ ነገር ሞልቷል። እኛ ከሰራን በጣም እንደዚህ በቀላሉ መጠቀም እንችላለን። እንደዚህ አሳምረን እናቀርባለን። በጣም ቆንጆ ሆኗል። ስታነሱት እንኳን በፍጹም አይቆረስም። በጣም ቆንጆ ሆኖ ነው የበሰለው። በጣም ቆንጆ ነው። በቃ እንደዚህ ያማረ ሄልሲ የሆነ ምግብ እየሰራን እንድንመገብ አበረታታችኋለሁ ማለት ነው። ቤት ውስጥ ሳላድ ካለ ደግሞ እንደዚህ አድርገን አሳምረን ማቅረብ እንችላለን። ፈርመንትድ የሆነ ቬጅቴብል የተዘጋጀ ካለ፣ ስፕራውት ካለ እንደገና ሞር ቤኔፊቱ እንዲጨምር እንደዚህ ሄልዚ የሆኑ ቬጅቴብሎችን ደግሞ አድ በማድረግ ሄልዚ ፋት ከሆነ የተሰራ ላዛኛ ነው እሱ። እናንተ ደግሞ ተጨማሪ እንደዚህ ሄልዚ የሆኑ ምግቦችን በመጨማመር በቃ ምግቡ በጣም ከፍተኛ የሆነ ኒውትሪሽን እንዲኖረው ማድረግ እንችላለን። ይሄን ይመስላል። በጣም ቆንጆ ምግብ ነው። ሰርታችሁ እንድትጠቀሙ ጋብዛችኋለሁ። እንግዲህ ሰብስክራይብ አድርጉ፣ ሼር አድርጉ፣ ኮሜንት አድርጉኝ። ከዚህ ውጪ እንግዲህ ሰርታችሁ እንድትመገቡ ለእናንተ ተዋለሁ፣ ቀምሰዋለሁ። አይ ነው ቆንጆ እንደሚሆን። በጣም ቆንጆ ነው። እኔ ወድጃለሁ። ሰርታችሁ ሞክሩ፣ መክራችኋለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።